ስፋየር ፈደፍቅ ከተሳካ በኬንያ አርጌ እንግሊዝ ገባል ካልተሳካ ደግሞ እንደቢኒያ ሳውዝ አፍሪካ ገባል ማለት ጥርቅ ያው በሩ ክፍት ነው ጨካኝ እህት እኮ ነች ምን አይችል ድሸት ምን ሳይችል ጻ የወላድ ማን እኮ ነው እኩት ማየ ዲቃላ ማለት ምን ማለት ነው እሩት ምንድነው ምንድነው የተፈጠረው ለካ ማየ ምቻር ለሚገደቀው ምን አንተ ሶለና አንተ ልጅ ነው የምናወራ አርገ የሰባት አመት ሸከማለ እባክ እባክ ለልጅ ያስፈልካታ ያረኩ ይመስል እንደዚህ እየተቀለልኩ ጎማን ፈታው እንደ ይመስል ተው ግን ተው ተው ነው ይሻላል ተው ከዚህ ውስጥ በተደጋጋሚ ተነጋግረን አይደለም ይሄን ነገር ለማንሳት ምን ነው የምትለው ተው ትላለች እንዴ አፋምት ዩሰነድ እኮ የጉዞሽን ሰነድ የሚያስጀምርልሽ ውድ ሰነድ እኮ ነው። መኪና ፍሬን እንዲህ ብሎኝ ከስልክ እንጨት ጋር አጋጭቼ ነው ያለው። እርግጠኛ ነኝ አንቺም አሜን ብለሻል። አዎ። ይያስ እንደራ ካልተሰጠ ቆይ ታዲያ ዓለም ላይ ተጨረሰ ሌላ ዓለም ብታይ እንዴት ይቆያል? ማንዶ እንኳን አለ። እኛም እንዲህ ነበር ያረጋን ሲጀማመረን ሁኔታቸው እንዲሆንስ ምንድነው? እጅን ታጠብ ያንስ አልነገርኩሽም እንዴ? ታውቁት እኮ ማለት ለምን ሰው ነኝ የምለው እግሬ ከዚህች ሀገር ውልቅ ብለ የተገላገልኳት ቀን ነው። ያገሩስ ምን ነበር ጠፋብኝ እኮ ቡታጀራ እኔ መሰለ ተፈጥሮ ምናት ስር የምን ስራ ቢልማ ያራን ድምክና ተመልሶ ተቻገር አይመጣም ነበር ግን በቀድሚያ እኔ ደምላችሁ ነገር ተስማ ቴዎቲን በሰው እንዳለ ከበብልኝ ስለ በከብትና በበግ ተከበኛል ሱርስል ላም ሱርስል ከብት በግ አረ እንደው ፈጣሪ እንደው አረባ ካለው በልኝ አንተ ፍቅር አሰባችንም ያወራን ምዛት ጉደር ነው ፍቅር ፍቅር ወይ አትከታተለኝ ብያለሁ ካለም ዘም ይከተልን ነገር አታቀምሽ ወይ አሁን
የሱ ሰው ሆኖ ተቀይሮልኝ ስራ ቢልጠል እንዴ ተቀየረ? ውድ መስዋዕት አንጻር ከነ ችግሮችሽ ባገባሽ አንሰብሻለን እንጂ አይበዛብሽም።